أمبسان تسافران جدر مدق فاو مدق فاو يخن رياي ينقر عربي سوون دنون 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 مرياتون مرياتو خمسا قلد بارياون يتوسوا مرياتون خمسا كنون بارياو يتوسوا يتوسوا انجراون نون يبلان انجيوهن وطارسون دن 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 يا زمامان يا زمامان ودون የኔ ሙዚቃ ምንሸዬ አባቴ ነው አባቴ በጣም ቆንጆ ተጫዋች ነበር በጣም እና እሱ ከዚህ ዓለም በሞት ሲለይ ያው እኔ ደግሞ ያባቴን ስራን ሰጨ ተዋቂ ሆንኩበት በክብር ነው ስራዬን ያስኩት የከሌ ሰርጋል የከሌ ክርስቲና አለ ብዬ ሄጃ አላውቅም በተፈጥሮ ከተመት ውስጥ ወደ ሙዚቃ ዓለም ሳልገባ በፊት በጥሪ ነው ማደው በጥሪ ሄዳለሁ ያው ድሮ ብዙ እንግዲህ ባልሀብት ወይፈን ግደር ነበር ምሽለም ከሌ በጣም ወይፈን ሸለማ ግደር ሸለማ ነበር የሚባል አሁን ግን ያው ላቀርቶ ያው ኩንትራት ነው ሰርግ ፕሮግራም አለ በሱ ኩንትራት ነው ማለት ስለዚህ አሁን ወደ ጅነት እንመለስና ያኔ ብዙ ከብት እናም ተሸልመዋል ማጥራ በወቅቱ እንዴ በጣም የቀንድ ከብት ወይፈን ግደር ያውም ያረሰና የሽል ግደር ነው እንጂ ጻን እንኳን አይደለም እና 14 አካባቢ ላይ 14 የቀንድ ከብት አውጥቻለሁ በሽልማት ሙዚቃ ስራ ለገበያ ቻልኩት ያው በኢትዮኤርትራ ዘመትኩ ወታደር ቤት መቸመድ ሁሉን ያሳያል መማር ማለት ነው ከዚያ ተመልሼ አይ
ወደ ስራዬ ልግባ ብዬ እንትን ስል ስንታዩ አያሉ ይባላል ደብረ ማርቆስ ነው አሁንም ያለ እሱ ከበደ ካሴ ፈልጋል ብሎ በመልክት ነው ፈልጎ ይወሰደኝ አስተዋውቀኝ ስንታዩ አያሉ ነው በጣም ጥሩ ቤተሰብ ያለው ጥሩ በቃ ባለቤቱ እሱ ልጆቹ ዛሬም አሁን አንዳንድ ነገር ከሆነ ደብረ ማርቆስ እሱ ከሱ ቤት ነው ያልጣ ሁሉ ጊዜም በቃ የምን ጊዜም እና አስተዋውቀኝ እኮ ከሙዚቃ ጋር ወከም ሙዚቃ ቤት ከበደ ካሴ ይባላል እኮ ከሙዚቃ ቤት ጌታው የጋን ጊዜ አንድ አልበም ስናሳትም 12 ዜማ 11 ዜማ ነው አንድ ጊዜ ምናሳትም እንደ አሁን ነጠላ ምናምን አይደለም እና የመጀመሪያ እንትን ስል ኋላ እንደውም ሰው ያደንቀዋል ያከብረዋል ብዬ በፍጹም እኔ እንደው አላስበው እንትን ሲል አበረታታኝ ህዝቡ ከበደ ካሴም ጥሩ ሰው ነው ማንንም እንትን ሲል ያንን የሙዚቃ ስራዬን ከቁጥር 1 እስከ ቁጥር 5 ተከበደ ካሴ ጋር ሰራ ከዚህ አስከዚህ እንግዲህ ሙሉ አልበም 5 ከሰራው ወዲህ አሁን አምና ነጠላ 4 ሰራው ወደ 60 ዜማ በላይ ወደ 65 ዜማ እየተጠጋሁ ነው አሁን ባለፈው አመት 4 ነጠላዎች ለቅቄያለሁ አሁን በሐምሌም እኮ ለቅቄያለሁ ሐምሌ ላይ ደግሞ በወንድ ሀገር ምንድነው መቸገር የሚለቅቄያለሁ አሁን ከዚህ አስከዚህ እንግዲህ ሙሉ አልበም 5 ከሰራው ወዲህ አሁን አምና ነጠላ 4 ሰራው ግራም ሰራነኝና አየሩ ደስ አለለኝ አለ ጀግና የማይወደድበት ጊዜ ወንድ የማይወደድበት ጊዜ እኔ በጣም እውነት ደስ አይለኝ ጀግንነት እኮ ጀግና ከሌለ እኮ ሀገር መኖር አይችልም እኔ አሁን ለኔ አርናቂነቴ አምሳልም ትከን ሳላደንቃት አላልፍ እሷም ደግሞ የይታ የሰው እንትኗ ከፍ ዝቅ አርጋ ሰው አታይም ያን ያህል ስራ ሰርታ ማካበድ ምናምን የሚባል አታውቅም ስለዚህ በጣም ቆንጆ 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 ሰው ማለት አምሳልም ትከናት ፍቅር አበረረኝን እኛ እኮ ከሙዚቃን የሰራላት በጣም ነው በጣም በጣም ሳላደንቃት አላልፍ ከፍና ዝቅ አርጋ ሰው ባለማያቱ እኔ ያው አገር ሲጎዳ አልፈልግም አገር በቃ እንዳል ሆነ ሲሆን አልፈልግም እውነት ሞቴን መርጠዋለሁ መጨረሻው ላይ አሁን ጣደርሶ የነበር ለህድ ተጥቀን ይጃው እና ሲባል ያው ተጠባባቂ እንደ ተቀመጠ ነገሩ ቀዘቀዘ ቀረን እንጂ ለምን እጅ አልሞት ማገሬ ላይ እውነት ከፊት ለዚያ ህይወቴ ማለት ግንባሬ እንደ ቅብ የቅል እየፈለቀም አልፈራሁት እንኳን ለእንግዲህው እንግዲህውስ የቆየሁትን ያህል ማልቆይ እና የመጨረሻ እኔን አሁን ለንብረት የሙርስ ለሁሉም እንትን ያለኝ መሬቱ 50 ክንድ ነው መሬቱ 50 ክንድ በሬው የተውሶ እንጀራው ሊበላ እንዲሆኖ ታርሶ የዘመመ ኮጁ የኩበት ማገዶ ሁሉ ጊዜ እንደጨሰ ይኖራል ተለምዶ ናበለኝ ሀገር የበርሃ ሾላና ግራሩ ተቀበለይ ልንጣ ሰው አጣሁ ባገሩ አንበሳና ነብር ዋሊያና ዝሆኑ ከቤቱ ለወጣ ለተከፋ ዘኑ አይደልም አዎ በጣም ባለም ሳር ሁሉ ይቆርጣል ይፈልጣል ዛፍም ቀን ካልጣለው ከስለት ያመልጣል እስቲ ይሁን ደና ቦታ ለልቀቅለት ስፍራስተም ይመቸው ላይ ጥሸሻል ድመት በያደል ንብረት የተወረሰ እና ከባር ነው አንድ ፌሳር በሬ ነው የተወረሰብኝ 2008 ላይ ነው ልጅም ወንድሜም አጎቴም አለ ሀሚቀመጥ ብር ኑን ስራብዬ እጀንትን ስል ይፈልጉኝ ነበር 10 በሬ ተጭኖ አራቱ እንደቀረ ፓስተዳደር በመኪና ታያስኩ ለምን ይፈልጉኝ ነበር በዚህ አንሳህት በጣም እንትን ያለኝ እንግዲያ በጣም በሙዚቃው አይነት በጨዋታ ያሳወቀኝ መጣችብኝ ነው መጣችብኝ ቁጥር 3 ላይ ነው የሰራሁት በጣም በጣም ባህር ዳር እንደውም ታክሲ ጽፍና ቲሸርት አተሙበት መጣችብኝ በሚለው በጣም ያሳወቀኝ እሱ ነው ኳላ ወደ አገር ቅስቀሳ ሄ ሽለላ ሰራዎች ሰሰራ ያው ህዝቡም ሲመታው አው ይሆነ ያው እንግዲህ እኔ መቼም ከአልመሞቼ ብዙ ሳልሸለል ያሳለፍኩበት ትንሾች ነው ያሉ እንጂ በጣም እኔ አሁን ከዘፈን ቅረር ትብት ላይ ነው ደስ የሚለኝ በቃ እንትኔ ወኔ ይስማኛል ያገር ጉዳይ ሰውን ሰው ሲበድለው አልወድም ሰው በሰውነቱ መከበር አለበት የግብጦ ፍልፋይ ቢሆን የሰውን መብት መንካት ጥሩ አይደለም ሀብታም ነው ደሃ ነው ረጅም ነው አጭር ነው ወፍራም ነው ቀጭን ነው ተብሎ አይደለም ሰው የሚከበር እንዴ አንድ አርሶ አደር አንድ ነጋዴም ቢሆን እኮ በአገሩ ላይ
ጥቅሙ ተነካ አይወድም ጥቅሙ ሲነካ አሁን መሬት 50 ክንድ ማለት ሲያዝብኝ መሬት ከንድች አይደል ይሄን አርሸል በላ ነው ብዬ ራሴን እጄ የልጄ ወንድሜ ያጎቴም የኔም ሆነ 206000 2008 ላይ ዛሬ 2 ሚሊዮን ብር ነበር በጋን ጊዜ ብሩ ይሰራል እንግዲህ ያን ያህል ንብረት ተወርሽ አንድ የጀ መሳሪያና ህይወቴ ነው የቀረች መሬት 50 ክንድ በሚለው ነው ጥያቄን ተጠይቄበታለሁ ያችን ለህዝብ እየሰርቸን የንብረቴን አስረክቤ መንግስትም አልተመለከተ አሁን እኮ አብይ ሲገባ ነው እኔ ሰላም ያገኘው አ 2008 ንብረቴ ተወረሰ 2009 ደግሞ 200 ጦራ ከርቶ ወልቃይት ሊያስመልስ ጎንደር ገባ ተባለ ጎንደርን የተረገስኩበት እንጂ የተወለድኩ ጎጃም አፈር ላይ ነው ሰው ካለ ችሎታው መቼም አላውቅም ኃጢያት አይደለም ዘመናዊ ዘፋኝ ነኝ ብል ማተብ ይንቃል እኔም ወድ ባህሌን ነው የተወለድኩም ካርሶ አደር ነው ዛሬውንም ዛሬውን ከተማ ሶጣ ከተማ ይሆናለሁ ገበሬ ሳይ ገበሬ ይሆናለሁ ወታደር ሳይ ወታደር ሁለገብ ነኝ የመጀመሪያ ድምሉ አባ ነው የሚመስለኝ እኔ ጊዜው ራቀ ብዙ ጊዜ ሆኖታል ዋላ ቀጣያን ተናበሪውና አባሻውል ኃይሌ ሀውልት የተሰራ በኔ ነው አዎ ታሪኩን ያወጣሁት እኔ ነኝ መቼ ልታጭዶ መቼ ተበራየ ደግሞ ንጫይ በቅልም የጨረቃን ያየ የወንዶች ሀገርናት የታሪክን መውጫ ላይ የጨረቃ ነጭ መስከር ደንበጫ ደንበጫ አኮ ማለት ደንብጭ ሆነ በዚህ ያለት እኮ ነው የደንበጫ ስያሜው የጨረቃ የተመታው ፈረንጅ እዚህ የመጣ ሲሞት ደንብጫ ሆነ ደንበጫ የተባለ እኔ ካባቶች ጠይቄ ነው የሰራሁት እኔ እርሻ ሳርስ ነበር በደንብ ሶስት ቀበሬ ስተተርፋ ሳርስ ነበር እኔ አዲስ አበባ ቁጭ ብዬ አለህም ይባለው ገበሬ በላይ ያስመርታለሁ ገጠሩ ቤቴን አድሼ አንድ ልጅ አስቀምጭበታለሁ ሁሉ ሸምቼ ምናምን አልበላም የተጫነንም ይመጣልኝ አንድ ስራማ እንግዲያ ማስጠንቀቂያ የተሰጠው ሰው ማለት ነው ኮቢራ የተያባረረን ጊዜ ከዚህ እርሻ ባይኖረኝ ጎዳና ተዳዳሪ ልሆን ነበር እህ ጥሩ አይደለም እና ስለዚህ ማንንም ሰው አሁን አንድ ስራ አይጠቅምም ስለዚህ ያ ዛሬውን አሰርሳለሁ ዛሬውን ወደፊት እንግዲህ እግዚአብሔር ካለ ደሞ ወቅቱን እግዚአብሔር ቢያረጋጋልን እንግዲህ ያያያችሁት ነው የሚያልቀውን ህዝብ ስንት ህዝብ አሁን እየተጨፈጨፈ ነው ያለ በራሁላ ሰው የነበረው ተሰዷል አሁን ምንም ተበቀረው በፈለገው ይታረዳል በፈለገው በጥይት በፈለገው በገጀራ እያለቀ ነው ለህዝባችን እግዚአብሔር ህዝብ እንደው ጸለቱን አውርዶ እንደው ሰላሙ ቢመጣ ያው ለወደፊት ስራ ያሰብኩ ነው እንግዲህ ሰላሙ ካለ I'm a little bit of a problem.